ሰላም የአሚ አካዳሚ ቤተሰቦች እንደምን አላችሁ? ቆይታ ጥሩ እንደነበረ ተስፋ አደርጋለሁ። ዛሬ ደግሞ እስቲ አዲስ ርዕስ ይዤ መጥቻለሁ። የዛሬው ርዕሳችን የሚሆነው ስለ ፋላሲ ነው። ሞር ስፔሲፊካሊ ደግሞ ስለ ኢንፎርማል ፋላሲ ነው ማለት ነው። እና ይሄ በጣም ኢንትረስቲንግ ከሆኑ ከዚህ ሞጁል ውስጥ ኢንትረስቲንግ ከሆኑ ቻፕተሮች አንዱ የሆነና ሞር ብዙ ሰውንም ትንሽ ግራ የሚያጋቡ በጣም ተመሳሳይነት ያላቸው የፋላሲ አይነቶች ያሉበት ነው እና እነሱን ዛሬ ክላሪፋይ አድርገን ለማየት እንሞክራለን ማለት ነው። ሶ ወደ ቀጥታ ወደ ሌሰኑ እንገባለን። መጀመሪያ ፋላሲ ራሱ ምንድነው? ከዚህ በፊት በነበረው ቪዲዮ ላይ እንዳያችሁት ስለ አርጊመንት በደንብ አይተናል። ስለ ታይፕስ ኦፍ አርጊመንት ጉድ ኤንድ ባድ አርጊመንት እንዴት እንደሚለዩ በደንብ አይተናል። ኢቫሉዌት እንዴት እንደሚደረግ አርጊመንት በደንብ አይተናል። ሶ አሁን ይሄ የዛ ቅጥያ ነው እና አርጊመንቱ የሆነ ችግር ሲኖርበት ኢዘር ፎርማል ወይም ኢንፎርማል ፋላሲ አለ። ሶ ብቻ በሆነ መንገድ አርጊመንታችን ችግር ሲኖርበት የሚፈጠር ነገር ነው ፋላሲ ማለት ነው። ሶ a fallacy is a defect in an argument and it can be committed in many ways። በቃ ባጭሩ አሁን ያልኩት ነው። ፋላሲ ማለት በአርጊመንት የሚፈጠር በአርጊመንት ፎርም በሚደረግበት ጊዜ የሚፈጠር ስህተት ነው ማለት ነው እና በብዙ መንገድ ሊገለጥ ይችላል። ሶ ሁለት አይነት ፋላሲ ያለ ኢን ጀነራል ፎርማል እና ኢንፎርማል ነው። ዛሬ በደንብ የምናየው ኢንፎርማሉን ነው፣ ግን እንዲሁ ለኢንትሮዳክሽን ያህል ፎርማሉን አብረን እናያለን ማለት ነው፣ ለኮምፓሪዥንም እንዲሆነን። ሶ አሁን እነዚህ ፋላሲዎች when they usually involve either a mistake in reasoning or the creation of some illusion that makes a bad argument appear good ማለት ነው። አንደኛ በስትራክቸራሊ ነው ችግር ሊኖርባቸው የሚችለው ፎርም ሲደረግ። ስታንዳርድ ፎርሙን አይተናል እዛኛው ቻፕተር ላይ እና ፎርም ስናደርግ ስታንዳርድ ፎርሙ ላይ ችግር ሊኖር ይችላል። እሱ ፎርማል የሆነው ፋላሲ ነው። ነገር ግን ስታንዳርድ ፎርሙ ችግር የሌለበት ነገር ግን በደንብ አጥርተን ስናየው የሀሳብ ችግር ያለበት ፋላሲ ከሆነ ደግሞ አርጊመንት ከሆነ ደግሞ ዳስ ኢንፎርማል ፋላሲ ማለት ነው። ሶ if both deductive and inductive arguments contain fallacies, they are either unsound or uncogent. So if an argument is unsound or uncogent, it has one or more false premises or it contains a fallacy ማለት ነው። ሶ አንሳውንድ ወይም አንኮጀንት የሆነ ለዲደክቲቭ አንሳውንድ ለኢንደክቲቭ ደግሞ አንኮጀንት የሆነ አርጊመንት ከሆነ አትሊስት አንድ ፎልስ ፕሬሚስ ይኖረዋል ማለት ነው እና ይሄ ፋላሲ ያደርግብናል ማለት ነው ቻፕተሩ አርጊመንቱን ማለት ነው። ሶ ቅድም እንዳልኳችሁ ሁለት አይነት ፋላሲዎች አሉ፣ ፎርማል እና ኢንፎርማል ናቸው። ፎርማል ፋላሲ is one that may be identified through mere inspection of the form or structure of an argument ማለት ነው። ስትራክቸር ወይም ፎርሙላ ያለው ችግር ካለ ፕሬሚሱ ችግር ካለበት ወይም በትክክል ቦታው ካልተቀመጠ or ስትራክቸራል ችግር ካለበት ባጭሩ that's ፎርማል ነው። it is a mistake with respect to form or which resulted from breaking some rules of validity። ሌላው is fallacy of this kind are usually found only in deductive arguments that have clearly recognized forms, categorical, disjunctive and hypothetical syllogism። ሞስትሊ እንደዚህ አይነት ፋላሲዎች እነዚህ ፎርማል የሆኑ ስትራክቸራል ችግር ያለባቸው ፋላሲዎች የምናገኘው እነዚህ ካቴጎሪካል ሲሎጂዝም፣ ዲስጀክቲቭ ሲሎጂዝም እና ሃይፖቴቲካል ሲሎጂዝም የሚባሉት ላይ ነው ሞስትሊ ማለት ነው እና ይሄ ነው የፎርማል። ለምሳሌ ኤግዛምፕሎችን ስናይ የአንደኛው ኦል ታይገርስ አር አኒማልስ ኦል ማማልስ አር አኒማልስ ዴርፎር ኦል ታይገርስ አር ማማልስ። ይሄውን በአጭሩ ወይም በሲምፕል ፎርም ስናየው ኦል ኤ አር ቢ ነው የመጀመሪያው ፕሬሚስ። ዜን ሁለተኛው ፕሬሚስ ኦል ሲ አር ቢ ነው። ዴርፎር ኦል ኤ አር ሲ። ይሄ which is incorrect ነው ማለት ነው። ኮሬክት ፎርሙ በጎን የምታዩት ነው። ኦል ኤ ኤንድ ቢ ኦል ኤ አር ቢ ዴን ኦል ቢ አር ሲ ዴን ኦል ኤ አር ሲ የሚሆነው ነው ማለት ትክክለኛ ፎርም የሚሆነው። ሌላው ደግሞ ምሳሌ ስናይ if nepotism is wrong then it's destructive hence nepotism is wrong። ይሄ ደግሞ is in a cycle form ራሱን መልሶ አፈርም የሚያደርግ ማለት ነው። is fallacy of affirming the consequent ማለት ነው። ሌላው ዋናው የዛሬው ርዕሳችን ኢንፎርማል ፋላሲ ነው። ኢንፎርማል ፋላሲስ ነው።
these types of fallacies can be detected only through the mere analysis of the content of the argument ማለት ነው። ይሄ ስናየው እንደዚሁ ከውጭ ሲታይ የስትራክቸር ችግር የለበትም፣ የፎርም ችግር የለበትም፣ ቫሊድ ሊመስል ይችላል። ነገር ግን በደንብ ኢንስፔክት ስናደርገው በደንብ ሀሳቡን ስናየው የሀሳብ ችግር ነው የሚኖርበት ማለት ነው። ሶ the fallacy occurs because of errors which arise from carelessness with respect to the relevance of ideas or with respect to the clarity and consistency of language ማለት ነው። አንደኛ ሪሌቫንስ አይዲያ ፕሪሚሶቹ ለኮንክሉዥኑ ካላቸው ሪሌቫንስ አንጻር ሊሆን ይችላል ፋላሲ የሚከሰተው ኦር ደግሞ የክላሪቲ ችግር የቋንቋ ችግር ሊሆን ይችላል ኦር ኮንሲስተንሲ ችግር ፕሬሚሶቹ ኮንሲስተንት የመሆን ችግር ካለባቸው አንዱ ፕሬሚስ ከሌላው ፕሬሚስ ኮንሲስተንት ካልሆነ ተመሳሳይ ካልሆነ ሀሳቡ በዛ ምክንያት ሊፈጠር ይችላል ማለት ነው ኢንፎርማል ፋላሲ። So since the time of Aristotle, logicians have attempted to classify the various informal fallacies. እነዚህ ኢንፎርማል የምላቸው ፋላሲዎች በጣም እንደምታውቁት ይሄ ዲሲፕሊን በጣም ወደኋላ በቢሲ ደረጃ ወደኋላ መሄድ ነው። ሰው አሪስቶትል ራሱ የተወሰኑትን ካቴጎራይዝ ለማድረግ ሞክሯል። ምን አደረገ? 13 የሚሆኑትን በሁለት ግሩፕ ከፍሎ ለማየት ሞክሯል፣ ካቴጎራይዝ ለማድረግ ሞክሯል ማለት ነው። ከዛ ደግሞ እየቀጠለ ሌሎች ሎጂሻኖችም እንደዛው ካቴጎራይዝ ክላሲፋይ ለማድረግ ሞክረዋል ማለት ነው። እና አሁን የደረስንበት ኮንቴምፖራሪ ያሉ ሎጂሻኖች ደግሞ ኢንፎርማል ፋላሲዎችን በአምስት ትልልቅ ግሩፖች ይከፍሏቸዋል። በውስጣቸው በጣም ብዙ ሌሎች አሉ ማለት ነው ብራንቾች። ነገር ግን አስ ግሩፕ አምስት ሜን የሆኑ ግሩፖች አላቸው። የመጀመሪያው ፋላሲ ኦፍ ሬሌቫንስ ነው። ቀደም እንዳልኩት ፕሬሚሱ እና ኮንክሉዥኑ ወይም ፕሬሚሶቹ ላይ ያሉት ኤቪደንሶች ሬሌቫንት ካልሆኑ ለኮንክሉዥኑ ዳስ ፋላሲ ኦፍ ሬሌቫንስ ነው። ሌላው ፋላሲ ኦፍ ዊክ ኢንደክሽን ነው። አርጊመንት ላይ እንዳየነው ኢንደክሽን የምንለው not strictly necessarily follow የማያደርግ ከሆነ ኢንደክሽን ነው የምንለው አርጊመንቱ እና ይሄ በጣም ዊክ ከሆነ ያ ኢንደክሽን ፋላሲ ሊሆንብን ይችላል ማለት ነው። በጣም ስሞል ከሆነ ግንኙነቱ ከኮንክሉዥኑ ጋር ፕሪሚሱ የሚያቀርበው ኤቪደንስ በጣም ትንሽ ከሆነ ዊክ ከሆነ ፋላሲ ኦፍ ኢንደክሽን ነው። ሌላው ሶስተኛው ፋላሲ ኦፍ ፕሪዘምፕሽን ነው። ይሄ ደግሞ ኢንፋክት የሌለን ነገር ፕሬዚዩም በማድረግ ፕሪሰፖዝ በማድረግ አርጊመንታችን ፎርም እናደርግ ከሆነ ዳስ ፋላሲ ኦፍ ፕሪዘምፕሽን ነው ማለት ነው። የሌለን ነገር እንዳለ አድርጎ በማሰብ በመቁጠር ማለት ነው። ሌላው ፋላሲ ኦፍ አምቢጊቲ ነው። ይሄ ደግሞ ከቋንቋ ጋር የተገናኘ ነው። ቬግ እና አምቢጊየስ የሆኑ ወርዶችን ተጠቅመን ፋላሲ አርጊመንት ስንሰራ ፋላሲ ኦፍ አምቢጊቲ ይፈጠራል። ሌላው ደግሞ የመጨረሻው ፋላሲ ኦፍ ግራማቲካል አናሎጂ ነው። ይሄ ደግሞ ከግራመር ጋር የተያያዘ ነው። ኢረር አናሎጂካል ኢረር ያለባቸውን ቃላት ግራመር ወይም ስንጠቀም ፋላሲ ኦፍ ግራማቲካል አናሎጂ ነው። እያንዳንዳቸውን እናያለን። ለዛሬ እስቲ ፋላሲ ኦፍ ሬሌቫንስን እና በውስጡ ያሉትን ነገሮች ለማየት እንሞክራለን ማለት ነው። የሚቀሩትን ደግሞ በሌላ ክፍል እመለስበታለሁ ማለት ነው በሌላ ቪዲዮ። የመጀመሪያው ፋላሲ ኦፍ ሬሌቫንስ ምንድነው? ቅድም እንዳልኩት ፕሬሚሱ ለኮንክሉዥኑ ኢሬሌቫንት ሲሆን ወይም ፕሪሚሶቹ ሬሌቫንት የሆነ ኤቪደንስ ከሌላቸው ኮንክሉድ ለማድረግ የሆነ ነገር ፋላሲ ኦፍ ሬሌቫንስ ነው። እንዲሁ ሲታዩ ሳይኮሎጂካሊ አፒሊንግ ሊሆኑ ይችላሉ። ባይ ዘ ወይ ፕሬሚሶቹ ኮንክሉዥኑን የሚደግፉ ሊመስሉ ይችላሉ ሳይኮሎጂካሊ ማለት ነው። ነገር ግን ሎጂካሊ ስናያቸው ግን ኢትስ ናት ሬሌቫንት አይደሉም ማለት ነው። እና ሞር ኢሞሽናል የሆነ ፕሬዘንቴሽን ነው የሚኖራቸው። የሰዎችን ኢሞሽን በመኮርኮር ማለት ነው ለማሳመን የሚሞክሩት እና ያም ነው ፋላሲ የሚያደርጋቸው። የመጀመሪያው ፋላሲ ኦፍ ሬሌቫንስ አፒል ቱ ፎርስ የሚባል ወይም አፒል ቱ ስቲክ ወይም አድባካለም ወይም በላቲኑ አድባካለም የምንለው ማለት ነው። ምንድነው? ሰዎችን በሆነ ትሪትን በማድረግ በሆነ መንገድ ሳይኮሎጂካል ሊሆን ይችላል ኦር ፊዚካሊ ትሪትን በማድረግ አርጊመንታችን እንዲቀበሉ ወይም ለማሳመን ስንሞክር ማለት ነው። The appeal to force occurs whenever a conclusion is defended by a threat to the well-being of those who do not accept. በአካለም የሚለው ስታፍ ወይም ብትር እንደማለት ነው በላቲን። the staff is being a symbol of power ማለት ነው። ፓወርን ፎርስን በመጠቀም ሰዎች ለአፒሊንግ ለማድረግ የምንጠቀም ከሆነ appeal to force ነው የምንለው ማለት ነው። in other words this fallacy involves a threat maybe explicit የሆነ ወይም implicit በግልጽ
ወይም ደግሞ በሌላ መንገድ ድብቅ በሆነ መንገድ ሳይኮሎጂካል ወይም ፊዚካል የሆነ ትሬት የምናቀርብ ሲሆን ማለት ነው። ለምሳሌ በምሳሌ ስናይ አሁን የመጀመሪያው ምሳሌ ቻይልድ ቱ ፕሌይ ሜት አንድ የመጫወቻ ቦታ ያሉ ህጻናት አንዱ ለሌላኛው ምን ይላል ሚስተር ኤክስ is the best show on TV and if you do not believe it I'm going to call my big brother over in here and he's going to beat you up ይለዋል። ምንድነው ይሄ የሆነ ሚስተር ኤክስ የሚባለው ሰውዬ በቃ the best ቲቪ ሾው ላይ ካለው the best ነው እና ይሄን ማትቀበል ከሆነ ትልቁን ወንድሜን ጠራዋለሁ እንደዚህ ያደርጋል ተቀበል ነው which is ፎርስ ማለት ነው ያለውን at his disposal ያለውን ፎርስ ተጠቅሞ ለማሳመን እየሞከረ ነው ይሄ ፊዚካል ትሬት ነው ማለት ነው ፋላሲ ይሆናል ማለት ነው። ሌላው ሴክሬታሪ ቱ ቦስ ደግሞ ይሄ ደግሞ I deserve a raise in a salary for the coming year after all you know how friendly I am with your wife and I'm sure you would not want her to find out what has been going on between you and that sex-pot client of yours ይሄ ደግሞ ሳይኮሎጂካሊ ትሬትን በማድረግ የስራ እድገት ወይም የደሞዝ እድገት ለማግኘት የሚሞክር ሰውን ነው የሚያሳየው እና ከዛ የሚለየው ይሄ ሳይኮሎጂካል ትሬት መሆኑ ነው። ይሄም ስቲል ፋላሲ ነው ማለት ነው። ይሄን ነው። ሌላው ሁለተኛው ሬሌቫንስ ፋላሲ ኦፍ ሬሌቫንስ አፒል ቱ ፒቲ ነው። ይሄ ደግሞ ከአፒል ቱ ፎርስ በተቃራኒ ነው። እዛ ላይ ጉልበት ተጠቅመን ነው ለማሳመን የምንሞክረው። እዚህ ጋር ደግሞ የሰዎች ርህራሄ በማግኘት ሰዎች አዘኔታ በማግኘት ሀሳባችን እንዲቀበሉ ማድረግ ማለት ነው። ኢትስ ኦልሶ ኮልድ አድሚስኮርዲያም ፋላሲ ዲስኮርዲያም የምንለው በላቲን ፒቲ ወይም አዘኔታ ርህራሄ እንደማለት ነው። It occurs whenever an arguer poses a conclusion and then attempts to evoke pity from the reader or listener in an effort to get him or her to accept the conclusion. Sympathy በማግኘት የሆነ አዘኔታን በማግኘት የሚሰማውን ሰው ወይም የሚያነበውን ሰው ለማሳመን ሲሞክር ወይም ማለት ነው። ኤግዛምፕል ስናይ አሁን ይሄ አንድ ታክስ ከፋይ ሰው ታክስ ያጭበረብርና ግብር ያጭበረብርና ዳኛ ፊት ይቀርባል። ምን ብሎ ይከራከራል? Your Honor, I admit that I decline to implement a government policy of value added tax due to the fact that if I implement it, I may lose additional money which would enable me to open a new business for my elder son. If you take any measure against this, I'll probably lose my job. My poor wife won't be able to have the operation that she desperately needs and my kids will starve. Surely I'm not guilty. አሁን ጥፋተኛ እንዳልሆነ ለማሳመን የሞከረው ምንድነው? ፒቲ ከዳኛው ረራይን ወይም አዘኔታን በማግኘት ነው። ይሄን ግብር ያልከፈልኩት በዚህ ምክንያት ነው። ሚስቴ ታማብኛለች። ለልጄ ቢዝነስ መክፈት ፈልጋለሁ ምናምን ብሎ ማለት ነው። እና በፒቲ ነው እንትን ለማድረግ የሚሞክረው ማለት ነው። ሌላው ሶስተኛው appeal to the people ወይም argumental popular የምንለው ነው። ይሄ ደግሞ በአብዛኛውን ሰው በመጠቀም ይሄ ሞብ ሜንታሊቲ ወይም የአብዛኛውን ሰው አስተሳሰብ አብዛኛው ሰው እውነት ነው ብሎ የተቀበለውን ነገር በመጠቀም ሰዎችን ለማሳመን ስንሞክር ማለት ነው። it uses such desires as to be loved, esteemed, admired, valued, recognized and accepted to get the reader or listener to accept a conclusion ማለት ነው። ይሄ እነዚህ admirationን ሰልፍ ስቲም ላቭን ቫልዩን ሪኮግኒሽንን በመጠቀም ሰዎችን ለማሳመን ስንሞክር ማለት ነው። It occurs when an arguer attempts to persuade a person or a group of people by appealing to be accepted or valued by others. ምንድነው? በሌሎች በሰዎች ተቀባይነትን ለማግኘት ሌሎች የሰዎችን ተቀባይነት እንዳገኘ አርግቶ ሲያቀርብ ማለት ነው። ሁለት አፕሮች አሉ ዳይሬክት እና ኢንዳይሬክት የምንለው እዚህ ላይ the direct approach occurs when an arguer addressing large group of people elicits or evokes the emotional enthusiasm of the crowd to win acceptance for his conclusion ማለት ነው። ይሄ በቀጥታ በጽሁፍም ሆነ በንግግር የሆነ ግሩፕ ኦፍ ፒፕል ከሆነ ሰዎች ስብስብን ስሜት እንትን በማነሳሳት ተቀባይነት ማግኘት ስንሞክር ነው ማለት ነው። ይሄ ብዙ ጊዜ ፖለቲከኞች የሚጠቀሙበት አይነት ነው። የምርጫ ቅስቀሳ ጊዜ ምናምን አይታችሁ ሊሆን ይችላል። በዚህ መንገድ ነው የሚጠቀሙት። በንግግር ሆነ በጽሁፍ የሰዎችን ስሜት በመቀስቀስ ተቀባይነት ለማግኘት ስንሞክር ማለት ነው። ይሄ ዳይሬክት አፕሮች ነው። አዶልፍ ሂትለር ሁላችሁም ታውቁታላችሁ። አዶልፍ ሂትለር is the best example for this። ይሄ ከንግግሩ የተወሰደ ነው። as an example
ምን ይላል በሰዎች ፊት ቆሞ I look out at you all and I tell you I'm proud to be here, proud to belong to a party that stands for what is good for Germany, proud to stand with men and women who can get our Germany back on its feet. በጣም አፒሊንግ ነው ሲታዩት የብዙ ሰዎችን ስሜት ቀስቃሽ አይነት ነገር ነው ሶ ኢቭን ሐሳቡ ልክ ቢሆንም ባይሆንም ነገር ግን በዚህ አይነት መንገድ ተጠቅሞ አርጊውመንቱን ወይም ሐሳቡን ሰው ለማሳመን ሲሞክር አድ ፖፑለም የምንለው appeal to people የሆነ ፋላሲ ነው ማለት ነው ሌላው indirect approach ነው እዚህ ፖፑለም ላይ indirect approach ማለት in the indirect approach the arguer directs his or her appeal not to the crowd as a whole but to one or more individuals separately the indirect approach has three forms ማለት ነው ይሄ ደግሞ ቀጥታ ማሳመን የምንፈልገውን የሰዎች ስብስብ ላይ ሳይሆን ቀጥታ ንግግራችን የሚሆነው ነገር ግን በሌሎች ኢንዲቪጁዋሎችን በመምረጥ በጣም የሚታወቁ ሰዎችን ኢንፍሉዌንሻል የሆኑ ሰዎችን በመምረጥ እነሱን ተጠቅመን ለማሳመን ስንሞክር ማለት ነው ኢንዳይሬክት አፕሮች እዚህ ሶስት ፎርሞች አሉት አንደኛ ባንድ ዋገን አርጊውመንት ነው ሁለተኛው አፒል ቱ ቫኒቲ እና ሶስተኛው አፒል ቱ ስኖበሪ ነው ይሄ የመጀመሪያው ባንድ ዋገን አርጊውመንት if you use it you are also with us በምሳሌ በኋላ ላይ እናያቸዋለን ምን ማለት ነው በእንትን ተጠቅሞ የአብዛኛው ሰው አስተሳሰብ አብዛኛው ሰው የተቀበለውን ነገር ተጠቅሞ ማሳመን ማለት ነው ሶ ባንድ ዋገን የምንለው ይሄን ነገር ካረክ ሶ አንተ የአብዛኛው ሰው አካል ነህ እንደማለት ነው አብዛኛው ሰው እዚህ ግሩፕ ውስጥ ነው እዚህ ካቴጎሪ ውስጥ ነው የምትገባው ብሎ ሰዎችን ለማሳመን መሞከር ነው ሌላ አፒል ቱ ቫኒቲ የምንለው ደግሞ ታዋቂ ሰዎችን በመጠቀም ምንድነው ይሄን ነገር ካደረክ ይሄን ነገር የምታደርግ ከሆነ አንተም ልክ እንደነሱ ነው ራሳችንን ታዋቂ አድርገን እንድናስብ ወይም ታዋቂዎች እነሱ የሚሰማቸውን አይነት ስሜት እንዲሰማን አድርጎ ነው ማለት ነው ለማሳመን የሚሞክረው ሌላ አፒል ቱ ስኖበሪ የምንለው ደግሞ ይሄ ደግሞ ስለራሳችን ከፍ ያለ ስሜት ይሄን ነገር ካረክ በቃ እንደዚህ አይነት ኳሊቲዎች አሉ ማለት ነው ስለራሳችን የሌሉን ነገሮችን እንዳሉ አድርገን እንድናስብና ጥሩ ስሜት እንዲሰማን የሚያደርገን አይነት ፋላሲ ነው ማለት ነው በምሳሌ ስናይ የመጀመሪያው አፒል ቱ ባንድ ዋገን የምንለውን ምሳሌ ስናይ of course you want to buy Colgate toothpaste why 90% of the American people brush with Colgate እዚህ ጋር አሁን as evidence as a premise አድርጎ ያመጣው ምንድነው as a reason አድርጎ ያመጣው 90% የአሜሪካ ህዝብ የሚጠቀምበት ነው ሶ እሱን የምትጠቀም ከሆነ ከነዚህ ግሩፕ ውስጥ ነው የምትገባው ማለት ነው ሶ ይሄ ጥሩ ስሜት እንዲሰማን ያደርጋል ባይ ኔቸር ሰዎች የሆነ ግሩፕ ቢሎንግ ማድረግ ይፈልጋሉ የሆነ ነገር ውስጥ ራሳቸውን ማግኘት ይፈልጋሉ ሶ ያን በመጠቀም ማለት ነው አፒል ለማድረግ የሚሞክረው ሌላው ሁለተኛው the appeal to vanity often associates appeal to vanity ነው ሁለተኛው the appeal to vanity often associates the product with a certain celebrity who is admired and pursued the idea being that you too will be admired and pursued if you use it ማለት ነው ሶ ይሄ ደግሞ ታዋቂ ሰዎችን ፐብሊክ ፊገሮችን ኢንፍሉዌንሻል ሰዎችን በመጠቀም ሶ እነሱ ይሄን ፕሮዳክት ለምሳሌ ፕሮዳክት ከሆነ ይሄ ፕሮዳክት እነሱ የሚጠቀሙት ነው ሶ ይሄን ፕሮዳክት የምትጠቀም ከሆነ just like them ማለት ነው ሶ አፒሊንግ ይመስላል ስናየው ማለት ነው እና ፕሮዳክት ብቻ አይደለም ሐሳብም አይዲዮሎጂም በዚህ መንገድ እንትን ይደረጋል ማለት ነው አፒሊንግ መስሎ እንዲታይ ይደረጋል ሶ ለዚህ ምሳሌ የሚሆነው አፒል ቱ ቫኒቲ ምሳሌ የሚሆነው ለምሳሌ እዚህ ኤግዛምፕል 2 you want to have modern shoes then you should have to choose Ambassa shoe this is because our products are the first choice of the famous athlete ኃይሌ ገብረስላሴ እዚህ አሁን ታዋቂ ሰዎችን ታዋቂ ኃይሌ ገብረስላሴን በመጠቀም ፕሮሞት ለማድረግ እየሞከሩ ነው ማለት አድቨርታይዝ ለማድረግ እየሞከሩ ነውና አፒሊንግ እንዲሆን እየጣሩ ነው ሶ ይሄ ነው ማለት ነው አፒል ቱ ቫኒቲ የምንለው ይሄ አድቨርታይዝመንት ላይ ብዙ ጊዜ የምናየው ነገር ነው it is ፋላሲ ነው ማለት ነው ሎጂካሊ ስናይ ፋላሲ ነው በእርግጥ ይሰራል ሰዎች ፐርሱዌድ ማድረግ ይችላል በቀላሉ ግን it's ፋላሲ ሎጂካሊ ማለት ነው ሌላው ኤግዛምፕል ሶስተኛው Coca-Cola is not for everyone it is consumed only by those who have the ability to distinguish high quality products from others ማለት ነው እዚህ ጋር ደግሞ ስኖበሪ ነው የምናየው አፒል ቱ ስኖበሪ ነው የምናየው ምንድነው ይሄን ካደረክ you have distinct የሆነ ኳሊቲ አለ እንደዚህ አይነት ኳሊቲ አለ ማለት ነው ብሎ ሰዎችን ፐርሱዌድ ማድረግ ማለት ነውና
that's appeal to snobbery ማለት ይሄ ነው ማለት ነው። ሶ ሌላው argument against the person ነው። እስካሁን 3 አይተናል። አራተኛው fallacy of relevance argument against the person ነው። እዚህ ደግሞ ምንድነው ሐሳብን ከመከራከር ወጥተን ልክ ሰውየውን ፐርሰናሊ አታክ ማድረግ ስንጀምር ማለት ነው አርጊውመንት ላይ ከዚህ ሰውየውን ሐሳብ ትተን ሰውየውን ፐርሰናሊ አታክ ማድረግ ስንጀምር ለዛ ነው ad hominem ወይም በላቲን ad hominem ይባላል። ምን ማለት ነው? against the man against the person ማለት ነው። ሶ ሁለት አርጊውር ነው የሚኖረው ብዙ ጊዜ እዚህ ላይ ሁለት ተከራካሪዎች ይኖራሉ። አንደኛው ሞር ትክክል የሆነውን አርጊውመንት ፎርዋርድ ሲያደርግ፣ ሁለተኛው ግን ያን አይዲያውን ትቶ ሰውየውን ራሱን አታክ ማድረግ ይጀምራል ማለት ነው። ፋላሲው የሚፈጠረው እዚህ ጋር ነው። when this occurs, the second person is said to commit an argument against the person and it has three forms. ሶስት አይነት ፎርሞች አሉት ይሄ ፋላሲ የሚፈጠርበት ማለት ነው። አንደኛ ad hominem abusive የምንለው ነው። ይሄ ሰዎችን ቨርባሊ ትሬትን በማድረግ ወይም አርጊውን ኦፖዚሽኑን ቨርባሊ ትሬትን በማድረግ የሚፈጠር አይነት ፋላሲ ነው። ሌላው ad hominem circumstantial፣ ይሄ ደግሞ የሰውየውን ሐሳቡን ትተን አይዲያውን ትተን ሌላ ፐርሰናል ላይፉ ሊሆን ይችላል ኦር በሆነ ጊዜ ላይ የሰራውን ስህተት ሊሆን ይችላል እሱን በማውጣት አይዲያውን ሸትዳውን ለማድረግ ስንሞክር ማለት ነው። ሐሳቡን ክርክሩን ሸትዳውን ለማድረግ ስንሞክር ማለት ነው። ካንሰል ለማድረግ ስንሞክር ማለት ነው። ሌላው ሶስተኛው ቱ ኮኮ የምንለው ወይም ዩቱ ፋላሲ የምንለው ነው። ይሄ ደግሞ የመጀመሪያው አርጊወር ፎርዋርድ ያደረገውን ሐሳብ ጀስት ከዚህ በፊት ያደረገው ነገር ኮንትራዲክት እንደሚያደርገው ለማሳየት ስንሞክርና አርጊውመንቱን በዛ ወይ ሸትዳውን ወይም ካንሰል ለማድረግ ስንሞክር ማለት ነው። ሶ እነዚህ ናቸው ፎርሞቹ። ያው ቀጥሎ in ad hominem abusive the second person responds to the first person argument by verbally abusing the first person ማለት ነው። ቨርባሊ አቢዩዝ በማድረግ ነው ለማሸነፍ ክርክሩን ለማሸነፍ የሚሞክረው ማለት ነው። ለምሳሌ እዚህ ጋር ኤግዛምፕል አለ። ሲግመንድ ፍሮይድስ psychoanalysis theories nonsensical and unacceptable. Freud you was a stupid bigot Jewish። ያው አሁን እዚህ ጋር ቨርባል አቢዩዝ ነው። ሶ በዚህ ወይ ከሆነ እየተከራከርን ያለው ነው አርጊውመንታችን ፎርም እናደርገው ad hominem abusive fallacy ነው ማለት ነው። unlike to ad hominem abusive, ad hominem circumstantial, rather than verbal abusing the opponent, the arguer tries to find certain circumstances that affect his or her opponent ማለት ነው። ይሄ ደግሞ የሆነ circumstance ፈልገን የሰውየውን ደካማን ጎን ፈልገን እሱን በማሳየት just አርጊውመንቱ ልክ እንዳልሆነ ለማድረግ ወይም ዊን ለማድረግ ስንሞክር ማለት ነው። ለምሳሌ ኤግዛምፕል the Dalai Lama argues that China has no business in Tibet and that the West should do something about it, but the Dalai Lama just wants the Chinese to leave so he can return as leader. So naturally he argues this way, therefore we should reject his argument. ምን በማድረግ ነው? ሰውየው ሌላ ኢንቴንሽን ያለው ብለን ሰውየውን በማጠልሸት ማለት ነው። ይሄ ካራክተር ኪሊንግ ካራክተር አሳሲኔሽን እንትን በማድረግ ኦፖነንቱን ለማሸነፍ ስንሞክር ማለት ነው። ዳስ በጣም ጥሩ ኤግዛምፕል ነው ማለት ነው። ሌላው ሶስተኛው ፎርም እንደ ቱ ኮኮ ወይም ዩቱ ፋላሲ የምንለው ቅድም እንዳልኩት አርጊውመሩ ምንድነው የሚያደርገው? ሁለተኛው አርጊውመር የመጀመሪያው አርጊውመር ፎርዋርድ ያደረገውን ሐሳብ ከዚህ በፊት ካደረገው ተግባር ጋር በማስተያየት ኮንትራዲክት እንደሚያደርግ ለማሳየት ስንሞክር ማለት ነው። ኤግዛምፕል ላይ እንደምናየው አንድ ህፃን ለእናቱ ምን ይላታል? ምንድነው አትስረቅ ብለሽ እኔን ልትመክሪ አትችይም ወይም እኔን ልትናገሪ አትችይም፣ ምክንያቱም ባለፈው ሳምንት እኮ እንደሰረቅሽ ነግረሽኛል ራስሽ። ሶ እሺ ኮንትራዲክት የምትናገሪውና የምታደርጊው ኮንትራዲክት ያደርጋል፣ ስለዚህ ሐሳብሽ ልክ አይደለም የሚል አይነት ፋላሲ ነው ማለት ነው። ሶ ዳስ ቱ ኮኮ ፋላሲ ይሄን ይመስላል ማለት ነው። ሌላው አምስተኛው የሪሌቫንስ ፋላሲ ኦፍ ሪሌቫንስ አይነት አክሲደንት የምንለው ነው። ኢን ዲስ ፋላሲ ምንድነው ፋላሲ የሚፈጠረው ምን ጊዜ ነው? ጀነራል ሩልስ ኢዝ አፕላይድ ቱ ዘ ስፔሲፊክ ኬዝ ማለት ነው። ጀነራል የሆኑ ሩሎች ስፔሲፊክ ለሆነ ኬዝ ኢንአፕሮፕሪየትሊ ስንጠቀማቸው ዲፋይን ለማድረግ ስንጠቀማቸው ዳስ አክሲደንት የሆነ ፋላሲ ነው ማለት ነው። ለምሳሌ ኤግዛምፕል እዚህ ጋር ሰዎችን መውጋት በስለት ሰዎችን መውጋት ልክ እንዳልሆነ ወይም ክራይም እንደሆነ ጀነራል የሆነ አይዲያ ነው። ነገር ግን ሰርጅኖች ደግሞ ሰዎችን
በስለት የሚወጉት ወይም በስለት የሚቀዱት ለሌላ ፐርፐዝ ነው። በጣም ስፔሲፊክ ለሆነ የሰውን ነፍስ ለማትረፍ ለሆነ ፐርፐዝ ነው። ሶ ስፔሲፊክ የሆነ ፐርፐዝ ነው። ሶ ያን ጀነራል ሩል እዚህ ጋር መጠቀም አንችልም ማለት ነው። ሶ ፋላሲው የሚፈጠረው እዚህ ጋር ነው። ያን ጀነራል የሆነው ሩል ለዚህ ስፔሲፊክ ለሆነ ኤክሰፕሽን ለሆነ ነገር ስንጠቀመው አክሲደንት ፋላሲ ይፈጠራል ማለት ነው። ሌላው ስድስተኛው ስትሮመን ፋላሲ የምንለው ነው። ይሄ ደግሞ ለየት የሚለው ምንድን ነው? የተከራካሪውን ንግግር የተከራካሪውን ሀሳብ ዲስቶርት በማድረግ ፐርፐዝሊ ማለት ነው ዲስቶርት በማድረግ እና ወይም ኤግዛጁሬት በማድረግ ያለውን ነገር ኤግዛጁሬት በማድረግ ለኛ አታክ ለማድረግ እንዲቀለን አድርገን ስናቀርብ ስናሳይ ለሰዎች ስትሮማን ፋላሲ ማለት ነው። ሶ የኦፖነንታችን አርጊመንት ኤግዛጁሬት ልናደርገው እንችላለን ኦር ዲስቶርት ልናደርገው እንችላለን፣ ግን ያው ለኛ እንዲጠቅመን አድርገን ማለት ነው። አርጊመንቱን ዊን ለማድረግ የእሱን ደግሞ ሸትዳውን ለማድረግ ማለት ነው። ሶ ይሄ ነው ስትሮማን ፋላሲ ማለት። ኤግዛምፕል እዚህ ጋር ስናይ Mr. Dababa has argued against prayer in the public schools. Obviously, Mr. Dababa advocates atheism, but atheism is what they used to have in Russia. Atheism leads to the suppression of all religions and the replacement of God by an omnipotent state. Is that what we want for this country? I hardly think so. Clearly, Mr. Dababa argument is nonsense. አሁን እዚህ ጋር የመጀመሪያው አርጊወር ያነሳው ሀሳብ ምንድን ነው? ፐብሊክ ስኩሎች ውስጥ ወይም እነዚህ የማህበረሰብ ትምህርት ቤት ወይም የመንግስት ትምህርት ቤቶች ውስጥ ፕሬየር እንዳይኖር ነው ያለበት ምክንያት ደግሞ ሌላ ነው እንደምናውቀው። ነገር ግን ሁለተኛው አርጊወር ምን ብሎ ነው ያቀረበው? ከኤቲዝም ጋር አያያዘው። ሰውየው የመጀመሪያው አርጊወር ካለው ነገር ጋር ዲስቶርት አድርግቶ ያለውን ነገር ቀይሮ ወይም ኤግዛጁሬት አድርጎ ከሌላ ነገር ጋር አያይዞ ብዙ ሰው አፒሊንግ እንደሆነ ስለሚያውቅ ማለት ነው የሚያደርገው ነገር ብዙ ሰው እንደሚቃወመውም ስለሚያውቅ በዛ መንገድ ተጠቀመ ማለት ነው አርጊመንቱን ሸትዳውን ለማድረግ። ሶ ዳትስ ስትሮማን ፋላሲ የምንለው ይሄ ነው ማለት ነው። ሌላው ሰባተኛው የፋላሲ ኦፍ ሬሌቫንስ አይነት ሚሲንግ ደ ፖይንት ነው። ሚሲንግ ደ ፖይንት ነው በላቲኖ ኢግኖራሲዮ ኤሌሪንቺ የምንለው አይነት ነው። ኢግኖረንስ ኦፍ ደ ፕሩፍ ነው። በቃ በአጭሩ ምንድን ነው ፕሬሚሱ እና ኮንክሉዥኑ ፎሎ ማድረግ ሲያቅታቸው ማለት ነው። ፖይንቱን ሚስ ያደረገ ኮንክሉዥኑ ከፕሬሚሱ ላይ ያለው ሀሳብ ስናት ኮንክሉዥኑ ላይ ያለው ሳይሆን ተመሳሳይ ሳይሆን ሲቀር ማለት ነው። ዳትስ ሚሲንግ ደ ፖይንት የምንለው አርጊመንት ነው። The arguer is ignorant of the logical implication of his or her premises and draws a conclusion that misses the point. See, የሆነ ፕሬሚስ ያቀርባል ኮሄረንት ሊሆን ይችላል፣ ፕሬሚሶቹ ተመሳሳይ ኮንሲስተንት ሊሆን ይችላሉ። ነገር ግን ኮንክሉዥኑ ላይ ስንደርስ ፎሎ አያደርግም፣ ሚስ ያደርገዋል ማለት ነው። ፖይንቱን ራሱ ኮንክሉዥኑ የፕሬሚሶችን ፖይንት ሚስ ያደርጋል ወይም አጠቃላይ የክርክሩን የአርጊመንቱን ፖይንት ሚስ ያደርግብናል ማለት ነው። ሶ ይሄ አንዱ የሚሲንግ ደ ፖይንት አርጊመንት ነው። ኤግዛምፕሉን ስናይ በምሳሌ ኮንክሉዥኑ ምንድነው? we must restate the death penalty immediately የሚለው ነው። ነገር ግን እንደ ፕሪሚስ የቀረበው ነገር ፖይንቱ አይገናኝም። በእርግጥ የክራይም ወይም ቬግሊ ነው፣ በጣም ቬግሊ ሪሞትሊ ነው የሚገናኘው ማለት ነው። የክራይም እና ቴፍት ሮበሪ እና ቴፍት መጨመሩ ዴዝ ፔናልቲን ሪስቴት ለማድረግ በጣም የተራራቀ እንትን ነው የሚኖራቸው ማለት ነው። ፎሎ አያደርጉም። ሶ ዳትስ ሚሲንግ ደ ፖይንት የምንለው ይሄን ነው ማለት ነው። አሁን ለዚህ ኤግዛምፕል ወይም ለዚህ ፕሬሚስ as a possible conclusion ፋላሲ ባይሆን as a possible conclusion ልንወስዳቸው የምንችለው አንደኛው we have to strengthen the capacity and potential of police officers። ይሄ አሁን ቢሆን ኮንክሉዥኑ that's coherent ነው፣ ፋላሲ አይኖረውም ማለት ነው። which is follow ያደርጋል ከፕሬሚሱ። ሌላው ደግሞ we have to introduce new policy and strategy which enables us to cut the source of crimes። ይሄም እንደዛው closely related ስለሆነ ፎሎ ስለሚያደርግ ከፕሬሚሱ ጥሩ ኮንክሉዥን ይሆናል፣ ፋላሲ አይኖረውም ማለት ነው። ፖይንቱን ሚስ አያደርግም ማለት ነው። ሌላው እና የመጨረሻው የፋላሲ ኦፍ ሬሌቫንስ አይነት ሬድ ሄሪንግ የምንለው አይነት ፋላሲ ነው። ይሄ ደግሞ it's committed when an arguer diverts the attention of the reader or listener by changing the subject to some totally different issue። ይሄ ምንድነው? አንድ ሀሳብ ይጀምርና አርጊው የሚያደርገው ሰውዬ እያለ ወደ ሌላ ሀሳብ ወደ ጭራሽ ወደማይገናኝ ሀሳብ
ሲቀይር የአርጊውመንቱን መጨረሻ ላይ ኮንክሉዥን ላይ ስንደርስ ከተነሳበት ሐሳብ በጣም የተለየ ከሆነና የማይገናኝ ከሆነ that's red herring የምንለው አይነት ፋላሲ ነው ማለት ነው። ኤግዛምፕሉን ስናይ ለምሳሌ there is a good deal of talk these days about the need of to eliminate pesticides from our fruits and vegetables, but many of these foods are essential to our health. Carrots are an excellent source of vitamin A. Broccoli is rich in iron, and oranges and grapefruits have lots of vitamin C. አሁን በምን ጀመረ? ፔስቲሳይድ ኢሊሚኔት መደረግ አለበት በሚል ነገር ክርክሩን ከጀመረ በኋላ ሄዶ ሌላ እንደገና ባዮሎጂ አስተማሪ ሆነ ማለት ነው መጨረሻ ላይ ግሬፕ ፍሩት ምናምን ቫይታሚን ሲ ምናምን ሶ ይሄ ሬድ ሄሪንግ የሚባለው አይነት ፋላሲ ነው ማለት ነው። ከጀመረበት አርጊውመንቱን ከጀመረበት ወጥቶ ሌላ ነገር ውስጥ ሲገባ ማለት ነው። ሶ ፋላሲ ኦፍ ሬሌቫንስ እነዚህን ይመስላሉ። ወደ 8 የሚሆኑ ፋላሲ ኦፍ ሬሌቫንስ አይነቶችን አይተናል። በዛሬ እዚህ ላይ እናበቃለን። በቀጣዩ ክፍል ደግሞ የቀሩትን ኢንፎርማል ፋላሲ አይነቶች ሜን አራቱን የቀሩትን ኢንፎርማል ፋላሲ አይነቶች አብረን እናያለን ማለት ነው። ስለተከታተላችሁ በጣም አመሰግናለሁ። ሰላም።